Weldan aksiona ge jiba Ethio Djibouti tajajila kenna ture bufata finfinne Djibouti babal isufi dinag dega makana anjiru guddi suf hojile balla ojja chajrachun ibsamer tajajili babura kanadura bufata shankofa errat kenna maturu isakan himen director Olan aksionicha engineer Tlaun Sarkan yero ammagaru tajajila isa babal isufi bufata le dabelatas hojjeta muisani ibsaniru በኢትዮጵያ በኩል 16 ባቡር ጣቢያዎች ናቸው ያሉት። ገመ ኢትዮጵያቲን ቡፈታ ባቡራ ቁለጃ ቀምና ገመ ጅቡቲቲን ሞሰዲዳ ወልማገለት ቡፈታ ላይ ባቡራ ቁለሰገልቱ ጅራ ከናፉ ከነጎቱማቲ ዮበነ ቶርበኒት ጉያላማ ቡፈታ ባቡራ ከነሁን ድረቲ ዳበቹዳን ፈአፊ ቡሳ ከንደርቡዳ ተጃጅለ ከነደይጋ ከንጀል ቀምነ ኩን ገመገሊቲን ሚት ከነላለሚ ሐዋስት ጃጅሉ ረቲ ከንጥይፈቴዳ ሞቱማን ቻይና ፕሮጀክት ሚሶማ ኢትዮጵያን ሆጀቻ ጅርቱ ደገሩፊ ወልቲ ድፈኝ ቢዮ ተለማኒ ጉዲሱ ፎጀተማጅራ ካንጀዳን ኢትዮጵያ አምባሳደር ቻይና ዣዎ ጁዋን ሚሶምኒ ዳንዲ ባቡር አገር ሲስቱ በዳዲና ከሳ ኢሰተኮ ደስጀደኒሩ ሪልዌይ ሃዝ ቢን አ ዌይ ኦፍ ፒስ ብሪንግ ቱጌዘር ዲፈረንት ሪጅንስ ሰረሪ ባቡራኩን ኡመቶተ ኦሮሚያ አፋር ሶማሌ አከሱማስ ጅቡቲ ቪ ቻይና ወልቁንም ሲሱን ዳንዲና ጋተይ ተጃጅላጅራ ዋኑን ዳጫላሞ ቢየቲፍ ዳንዲ በዳዲናተይ ተጃጅላጅራ ኢንዱስትሪ በበልሊሱን ጨራው ጂኡሙፊ ገሊብ ያጉዲሱፍ ወልትዱፈኛ ቀጠና ጉዲሱፊ ኒገርጋራ ወልትዱፈኛ ዲነግደ ኢትዮጵያፊ ቻይና ግዱስ ኒጉዲሳ ቻይናን የሮውንድ ገማ ጉዲና ሚሶማ ባቡራቲፍ ደገርሳ አከታሲስቱ ኢሲኒ ምርካኔሱን ፈዳ China has always done its best to support the development of the railway and will continue to do so. ለሚለ ፈየደሞ ታሲሱፊ ቢዮታ ኦላ ወጅ ወልት ዱፈኝ ዲነግዴ ጭማ ኡሙ ሚሶማ ባቡራ በበልኢሱ እረት ጥየፈተሜ ሆጀታ ማጅራቹ ከንብሰን አሞ ሚኒስተር ሚኒስተራ ጌጅባፊ ሎጂስቲኪ አዴ ዳግማይት ሞገሰዳ እትደበለኒስ ኢትዮጵያ ፊጅቡቲ ሚሶማ ባቡራ እረት ወጀቹ ወሊ ገልቴ ወሎ ታሲሰኒ ሩስ ጀዳኒር I'd like to inform you that the good news that both Ethiopia and Djibouti have agreed ኢትዮጵያ ፍጅቡቲን ሚሶማ ባቡራራት ወሊን ሆጀቹ ፎሊገሉ ከኛ እስንትህሙን ፈዳ ወሊገልቴን ኩን ተጃጅለ ባቡራ ፍንፍኔ ፍጅቡቲ ጅዱ ትጅሩ ጭማ አከተኦታ ሲሳ ተጃጅለ ነገኝ ኢሳ ኤገቴ ከኑፊስ ኒገርጋራ ሚሶማ ባቡራ ከነ በበልሱፊ ኢንቨስትመንት ዶላር ሚሊዮን ተለካውን በርባዳ ሰገንታ ከነረቲ ወላርጉን ከኛ ከይሱማ ሞቱማን ቻይና ኢላልቸ ሆጂ ከነረቲ ቀቡ በኩፍ ኑገርጋራ ደገርሲ ሞቱማ ቻይና አኩመ ከናንዱራ ኢትፉፋ ጀደን አብዲ ቀባ great belief that China will continue in supporting the expansion plan of the railway network in Ethiopia as it did before ናገኝ ሰራራ ባቡራ ኤክሲሱን አከደንደ አሙፍ ኮሚሽነር ፌደራል ፖሊሲ ኮንኮላታ ሻንኬኑ ፊ ሜሻሌ ጂጂራ ባቡራ ኬኑፍ ቆፒታ ኡይሳኒ አምባሳደር ቻይና ሂመኒር